ያለሁ እነት ነውት ውስጥ ነው ያለሁ ተከክል እንዲህ ብላል እግዚአብሔር ሆይ ፍረድ አገልጋይነ አዎ የክርስቶስ ተቃዋሚ መንፈስ አንተን አጥፍቶ ራሱ ሊነክስ ይፈልጋል እግዚአብሔር ያገለገሉትን ይረሳ ዘንድ ምን አይደለም ሰው አይደለም አሁን የካሳ ዘመን መጥቷል አሜን ይሄ እንዲፈታ ነው እዚህ ቤት የመጣችሁት እነት ነው ግሩፕ ያለው አዎ ኢየሱስ ጌታ ቀን ነው ዛሬ ቀን ነው አባዬ ቁም ለጌታ ክብር ስጡ ኢየሱስ ጌታ ነው ሜራባ ሼላ ዳጋራኒያ ነው አባዬ ተነስ ለጸልይልህ ከየት ነው የመጡት ከሽሮ ሜዳ ለረጅም ዘመን እግዚአብሔር ያረጉትን ይረሳ ዘንድ ሰው አይደለም አሜን አመጸኛም አይደለም አሜን እስቲ እግዚአብሔር ይረሳ ዘንድ ሰው አይደለም በሉት እግዚአብሔር ይረሳ ዘንድ ሰው አይደለም ሰውነት ውስጥ ልክ እንደዚህ እንደ ገመድ የሆነ ነገር ሲበጣጣሳ ያለው አሜን እግዚአብሔር የታስክበትን ህመም አነሳው አለ ጌታ አሜን እስቲ ተነስተዋል በሉ አንዴ ተነስተዋል ሚገርም ነው ተነስተዋል ለሰው የማይቻል ለእግዚአብሔር ይቻላል አሜን አረሳው ሚላል ጌታ ምን እንደሆነ አላቀ አሜን ነውጡ ለለውጥ ያ ነውጡ ለለውጥ አሜን ያንዳንዶቻችሁ ቤት ዛሬ ይሰራል አሜን ያንዳንዶቻችሁ የፈረሰ ነገር እንደገና ይቆማል አሜን የተበላሸ ነገር ሲስተካከል ያየው ነው አሜን የጠፋ ነገር መስመር ሲይዝ ያየው ነው አሜን የተበላሸባችሁ ነገር ሲስተካከል ያየው ነው አሜን ላንተ ብቻ አይደለም ለ15 ሰዎች የተበላሸ የፈረሰ ቤት አለ አባዬ የመንግስት ቤት የመንግስት ቤት የመንግስት ቤት የመንግስት ቤት አሁን ያለበት አዎ በቤት ዙሪያ ነውጣ ያለው አዎ ነውጣ አለ አዎ አሁን የመልክት ላንተ ነው እሺ ስብከቱ ላንተ ነው ዙሪያ ተናውጣ ነው ያለው ወነት ነውጥ ውስጥ ነው ያለው ተከክል እንዲህ ብላል እግዚአብሔር ሆይ ፍረድ አሜን ልክ ነው ልክ ነው የክርስቶስ ተቃዋሚ መንፈስ አንተን አጥፍቶ ራሱ ሊነክስ ይፈልጋል ወነት እግዚአብሔር ነገሩን ገልብጦ ዛሬ አንተ ትቆማለህ ጠላት ይጠፋል አሜን አሜን ላለ ሁሉ ይሁንለት አሜን ዛሬ አጥፊው ከዙሪያችሁ ተመታ አሜን ነውጣ አንተ ቤት ውስጥ እነት ነው አባዬ አንተ ቤት ውስጥ ከባድ ነውጣ አለ እነት ነው ታገለግላለህ አዎ አገልጋይ ነህ አዎ እግዚአብሔር ያገለገሉትን ይረሳ ዘንድ ምን አይደለም ሰው አይደለም አሁን የካሳ ዘመን መጥቷል አሜን ባይለኛ ችግር ውስጥ ስትልፋ ያለው እነት ሰልፉ በጣም የበረታ ነው እነት እንደውም ስብከቱ ላንተ ነው እነት ተሻገር ብሎ እግዚአብሔር ያልነገረ ቃል የለም እነት በብዙ አገልጋዮች የተነገረ መልእክት አለ እነት እንደ ስንቅ አስቀምጣሃል እነት ግን አውሎ ንፋሱ የበረታ መጣ እነት ግን ዛሬ በታላቅ ጸጥታ እግዚአብሔር ጸጥ አረጋለሁ አሜን አሜን ስንት ልጆች አሉ አባዬ 4 ባለቤትስ እስቲ እንደዚህ በሏቸው ነውጡ ይቆማል በሏቸው ነውጡ ይቆማል እኔ ምንድነው እስቲ ንገሩኝ በቤታችሁ ዙሪያ ነውጣ አለ አዎ ልክ ነው አዎ እጅግ ይሄ እንዲፈታ ነው እዚህ ቤት የመጣችሁት እውነት ነው ልክ ነው አዎ በቃ እግዚአብሔር ሄደን ይፈታል እውነት ነው ነው ያላችሁት አዎ ግሩፕ ያለው አዎ ኢየሱስ ጌታ ግሩፕ ያለው አዎ አላት በግሩፕ በግሩፕ እናንተን ከፋፍሏቸው አዎ ዳካራዲያስ አጨብጭቡ ለእግዚአብሔር ክብር እንግዲህ እግዚአብሔር ያለንን እንላለን ቀንበር ይሰበራል አሜን ግሩፕ በራባቻናስ እግዚአብሔር ዛሬ በእናንተ ላይ
ክንዱን ይገልጣል። ሃሌሉያ አሜን። አላታችሁ እንዲ አጥብቆ ያዘው ቤታችሁን ይዞ እያናወጣችሁ ነው ያለው። ልክ ነው አባዬ? አዎ እነት ነው። ምን ላርግ ጌታው ይያልክ ነው ያለው። እነት እያለቀስክ ነው ያለው። በጣ አላሳርፋሉ። በጣ ሰው የቀረው ሲጎዳው ከባድ ነው። የቀረቡ ናቸው የራሳቸው የሆኑ ናቸው። አዎ ሁሉ እያናወጡ ያሉት። አዎ የልጆች እናት የቷነች? እኔ ነኝ። አንቺ ነሽ አራቱንም የወለድሽ? አይ ሶስቱን የወለድኩት አንዱ ደግሞ የቃል ልጄ ነው። በቃል ኪዳን አንዱን ሳልጋባ በፊት ተቀብየዋለሁ። ሶስቱን የኔ ናቸው። ነውጥ አለ ግን በጣም ጠላት ልጆቻችሁንም እናንተንም ከፋፍሏል። አዎ ተከፋፍላችሁ ነው ያላችሁት ቤት ውስጥ። አዎ እኔ የጥንቆላ ስራ እግዚአብሔር ዛሬ ገለበጥኳለ። ሰላም እንዳትሆኑ፣ ረፍት እንዳትሆኑ፣ ደስተኞች እንዳትሆኑ እናንተንና ልጆቻችሁን ቤታችሁን እርስ በራስ ግሩፕ የለየ መንፈስ ዛሬ በጌታ በኢየሱስ ስም ተገለበጠ። ይገልበጥ። እኔ ጠላት ግሩፕ ለይቶ ሲመታችሁ እያየሁ ነው። ተናውጣችኋል። ትጮሃለ። እግዚአብሔር መፍትሄ አምጣ። ዛሬ ነው መፍትሄው። ለእናንተ ቤት ታላቅ ጸጥታ ይሆናል። ሃሌሉያ! እስቲ አጨብጭባችሁ ለእግዚአብሔር ታላቅ ምን ጸጥታ፣ ታላቅ ምን ጸጥታ። ኢየሱስ ጌታ ነው። እንግዲህ እኛ ክርስቲያን ነን፣ ዱላ እናነሳ። እነሱ ደግሞ ትልልቆች ናቸው፣ አይመቱም። ግን አመፀኛ አድርጓል ሰይጣን። ልክ ነው። እግዚአብሔር ዛሬ በጓዳቸው ያለውን አመፅ ገለበጥኳል። አሜን። ኢየሱስ ጌታ። የተሰቃያችሁበት ዘመን ሊቆም ነው። ሃሌሉያ። አሳድገህ የልጅነትና የአባትነትን መብት እና የእናትነትን መብት የልጅነትን መብት ስታጣ እጅግ አዝነሃል። በአንተ ሀዘን እነሱም አልቀናቸው። ብዙ ነገራቸው ተዘግተዋል። የልጆች ጉዳይ ነው ግን ቤትን እያናወጥ ያለው እግዚአብሔር ዛሬ ታላቅ ጸጥታ ይሆናል። እስቲ ጸጥ ይላል በሉ። ማን ነው ስኳር የሚያመው? አንቺ ነሽ። ዛሬ ፈውስ ይሆናል። ሃሌሉያ! አጨብጭባችሁ ለእግዚአብሔር ክብር። አሜን ኢየሱስ፣ አሜን ኢየሱስ። ይሄ በጭበጭ ቆይ ለኢየሱስ ነው ለነቢይ መስፍን ነው? ረጅም ጊዜ ያለ የስኳር በሽታ አንቺ ላይ አለው። አዎ ዘመን ቆጥሯል። አዎ ለሰው የማይቻል ለእግዚአብሔር ይቻላል። አሜን ኢየሱስ። እቺ እናት ይሄ አባት አገልጋዮች ናቸው። አገልጋይ ነህ አባት፣ አንተዋወቅም። ታገለግላለህ፣ ወንጌል ታገለግላለህ። ልክ ነው። ግን ቤት ከባድ ጉዳ አለ፣ ከባድ ችግር። ይህም ደግሞ የሆነው በልጆች ምክንያት ነው። እውነት ስለ ጌታ ስትል ነው እንጂ ሰዎች በሚሰሩበት መንገድ እስከ ዛሬ ራስ ቤት ይኖርህ ነበረ። እውነት ነው። ብዙ እጅ መንሻዎች ወደ አንተ የሚመጡበት ቦታ ነበር ካንተ። መልሻለሁ። ልክ ነው። አዎ እግዚአብሔር ግን ይሰራልኛል ብለህ የታመንከው ነገርን ዛሬ ማታ ቀይር ያለዋል። የሚፈልጓችሁ ከእናንተ ቤት አጠገብ በሐሙስ ቀን የሚደገም የድግምት ስራ አለ፣ ጥንቆላ አለ። ቤታችሁን አመፀኛ ያረገ ልጆችን አመፀኛ የሚያረግ መንፈስ ከቤታችሁ ላይ ተገለበጠ። ይሁን ወልዳችሁ እንዳልወለደ ሆናችሁ። ከፍ አድርጉና መርገም ተሰበረ በሏቸው። መርገም ተሰበረ። እኔ ዛሬ ማታ እናንተ ቤት ውስጥ መሆን የሚገባው የእግዚአብሔር እጅ ጣልቃ ገብታለች። አሜን። ይሄ ስብከቱ ለእናንተ ነው። ነው። አሜን። እኔ ተናውጣችሁ ነው ማየው። እናንተ ስትናወጡ ልጆቻችሁ አብረው ይናወጣሉ። ቀንበር ይሰበር በሏቸው። ቀንበር ይሰበር። ይኸውልህ እንግዲያው ልናገር፣ አንተ መናገር አትወድም፣ ዝም ነው የሚለው። በዝምታ ግን ብዙ ነገር እየተጎዳ ነው ያለው። እሷ ነች አሮን፣ እሱ እንደ ሙሴ እውነት ነው፣ እሷ እንደ አሮን። እሱ ደግሞ እያያቸው የሚበግንባቸው ነገሮች አሉ የምትልባቸው እሳቸው ግን ይናገራሉ እንደ አሮን። ሙሴ ዝም ነው የሚለው፣ አሮን ግን ለሙሴ እንደ አፍ ነው። አባዬ ለአንተ እንደ አፍ እሷ እቺ እናት ነች።
ሃሌሉያ ሃሌሉያ እንዳ ፋንተ ዝም ነው ሁሉንም ይሁን ትላለ እነሱ በዚህ ተነሳ ቤታችሁ ጓዳችሁ ጉዳት ገብቷል እነሱ እግዚአብሔር ዛሬ ይሄንን ጉዳት ገልብጧል አሜን ሃሌሉያ ሃሌሉያ አጎት እናት አባት አያት ቅድማ አያት የሚመጣ የመርገም ጉልበት በኢየሱስ ስም የተሰበረ ይሁን አሜን ኢየሱስ ጭንቅላትን ያዘ ደምን ያዘ በጌታ በኢየሱስ ስም የረገፈ ይሁን አሜን ደሟ ይለወጥ አሜን የስኳር ህመም ረጅም ጊዜ አብሮ የኖረ እነት ነው ከራስ ጸጉር እስከ እግር ድረስ ያዘ እነት ነው ከባድ የተባለ እነት ነው ይሄ መርገም ከዛሬ ቀን ጀምሮ ይቅለጥ አሜን በጣም ተጠንቀቁ ከፋሚሊ ልጆቻችሁን እናንተንም ይያናውጥ ያለው ዛሬ ተመቷል ሃሌሉያ ነውጥ ነው እናንተ ቤት ውስጥ ረፍተላችሁ ይሄ ሁለት አመት ሆነ ይላችሁ ቀናበይናት ሁለታችሁ በመስማማት ትልቅ ድል ታመጣላችሁ የሁለታችሁ መስማማት በጣም ከባድ ድል ያመጣል እናንተ አንድ እንዳትሆኑ የሚፈልግ ጠላት አለ እግዚአብሔር ዛሬ ገልብጦታል ይገልበጥ በቤታቸው ሰላም ይሁን ይሁን ታላቅ ጸጥታ በሉ አንዴ ታላቅ ጸጥታ ድገሙና በሉ ታላቅ ጸጥታ በስማ ኢየሱስ ጌታ የስኳር ምንጭ ይድረቅ አሜን ሰላም ይብዛላት አሜን ከደሟ ውስጥ የተመታ ይሁን አሜን ሰላም ይብዛልህ አሜን ሰላም ይብዛልህ አሜን ቸርች ውስጥ ነው መታገለግለው አባዬ አው ዲያቆን ቸርች ውስጥ አው አንድ እዚህ ውስጥ የተቀመጠ ነገር አለ አው ያንን ለማንም አልነገርከም ለማን ብናገር መፍቴ የለው እግዚአብሔር አንተን ይያየ እየተናገረ ነው የሆነ ጉዳት አለ ቤት እውነት ነው ዛሬ ከኢየሱስ መንፈስ የተነሳ የተነቀለ ይሁን ይነቀል ሰላም ይብዛለት ይብዛለት እናንተ ቤት ያለ ነውጥ ቆሟል አሜን ልብ በሉ ነገ ተመሰክራላችሁ እናንተ ቤት ውስጥ ነገራችሁን ያዘ ይያናውጥ ያለ በጌታ በኢየሱስ ስም ቀጥ ብሏል አሜን በመንፈስ ትልቅ አውቶቡስ ያለው ረጅም አውቶቡስ ከዛ አውቶቡስ ውስጥ የሚወጡ ብዙ የሆኑ አሞራዎች ጥቁር አሞራዎች ወደ እናንተ ቤት ሲገባሉ የገቡት ደግሞ ዛሬ ሲወጡ ይያየው አሜን አሜን እናንተ ቤት ይያናውጥ ያለው ዛሬ ወጥቷል አሜን ተባብረውባቸዋል እቅዳፍ አበጅተዋል እግዚአብሔር ዛሬ ገልብጧል አሜን ሲተገለበጠ በሏቸው ተገለበጠ ድገሙና በሏቸው ተገለበጠ እግዚአብሔር ምን ይላል ሁለታችሁ በመስማማታችሁ ነገር ተገለብጣላችሁ አሜን አንድ በመሆናችሁ እሺ የነን ያዙልኝ ይዘናልሽ እትኛው በልጅም ቢሆን በቤትም ቢሆን በልጅም ጉዳይ ቢሆን አንዱ ነው የሆነ ነገር ስላለ ነው እናንተ መሃል እንደዚህ አንድ እንዳትሆኑ የሚያረግ የሆነ የጠላት የጫረው ጉርጓድ አለ እግዚአብሔር ዛሬ እሱን ደፍኖታል አሜን ተደፈነ አሜን በቃ አንድነት በቃ አሁን እናንተ አንድነት በሰፈር ውስጥ እስከሚገርም ድረስ ይሆናል አሜን እናንተ በከባድ ሰላም መጥቷል አሜን ከባድ ደስታ አሜን አጨብጭባችሁ ለእግዚአብሔር ክብር ሰላም ይሁንላችሁ አጨብጭቡና ለእግዚአብሔር ክብር ስጡ እስቲ ጩና ታላቅ ጸጥታ ይሆናል በሉ ታላቅ ጸጥታ ይሆናል